ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? አማን ናችሁ ወይ? ኢትዮጵያ ለዘላለም ትኖር። ከብሔር ብሔረሰቦቿ ጋር እወዳችኋለሁ። ማይ ላቭሊ ፒፕል። ሶ ዛሬ ማሳያችሁ እናቴ ናት። ውድ እናቴ ለፍታ መከራ አይታ ያሳደገችኝ፣ ሲመርቋት እድሜ ረጅም ጤና እድሜ ይስጥሽ ልብሽ ይሟላልሽ በሏት። ዛሬ ፊቷን ማሳጅ ላረጋት ነው። ሌላ ቀን ግን አስፈቅጄ ሙሉ ፌሻል አድርጌ ያሳያችኋለሁ። ሽካለችኝ እና ባዝሊን ነው የምጠቀመው። እናቶች አይፈልጉ ምንም ነገር ባዝሊን። እና መጀመሪያ እዚህ ጋር አረጋለሁ አረጋለሁ። በመዳፌ ነው የምጠቀመው ማለት ነው። እንደዚህ ማሳጅ አይደረግም። እንደዚህ ነው ማሳጅ የሚደረገው። እንደዚህ ጣታችን በዛ አይደል? በዚህ ምን ላይ እንደዚህ ስናረግ ፊታችን ይወድቃል፣ እና ማሳጅ ስናረግ እንደዚህ ወደ ላይ ነው የምናረገው ማለት ነው። እንደዚህ ማይማ እንደዚህ። አረ ደህና ገና ነሽ? እኔ ነኝ እንደውም ያረጀሁት ከአንቺ። እንደዚህ የሀገሬ ልጆች ማሳጅ ስታረጉ እንደዚህ እንደዚህ አይደረግም። ኖ እንደዚህ እንደዚህ እማ በደንብ ያጇ ስትሬት አለም ሰው እናቴ ስራ በዛውብሽ። እንደዚህ አዎ፣ እንደዚህ እንደዚህ ፊት ይወድቃል። በተለይ እኛ ሴቶች አሁን ከ39 ዓመት በላይ ስንሆን ፊታችን እየወደቀ ይሄዳል። ስለዚህ የኔ ቆንጆ ሳቅሽ ሳቅሽ ለንደ ያኔ ማሮጣለሁ እርጅና እንዳይመጣ ሸሻለሁ። እግዚአብሔር ይመስገን ለዛ ያበቃን ነው የሚባል። እውነት ነው እናቴ። እንደዚህ ያደለው ነው እርጅናውን የሚያገኘው። እንደዚህ ታደርጋላችሁ። እንደዚህ የሀገሬ ልጆች እንግዲህ ይህን እንደዚህ ያደርጋችሁ። እዚህ ጋር እንችን ሁለት ጣታችሁ ትይዙና እንደዚህ እንደዚህ ታደርጋላችሁ። እችን እዚህ ስር አፍንጫዋን ለማድረግ እዚህ ጋር ያለው እችኛዋን ለማስረት አያችሁኝ? እንደዚህ እንደዚህ። እዚህ ጋር ደግሞ እንደዚህ እንደዚህ። በጣም ቀላል ነው ይህ። ተጨማሪ ፀጉር ቤት ውስጥ ገቢ ያስገኝላችኋል። ክላይንቱንም ሳትጎዱ እናንተም ሳትጎዱ። አሁን ለፀጉር ቁርጥ ብቻ የመጣ ሰው ጥሩ ማሳጅ ካገኘ በናቹራል ሰው ናቹራል ይፈልጋል። ብትጠቀሙ ናቹራል ሰው ናቹራል ይፈልጋል። እንደዚህ አይታሽም። እንደዚህ እንደዚህ እናቴ ሁሉ ጣጣ ምንድን ነው ነው መቼ የምትለን? እማይ ሙሉን አድርጊው እናቴ ቪዲዮ። ሶሪ ያደከምኩሽ። ይህ ሁሉ ጣጣ እዚህ ስር እዚህ ጋር ጥግ ጥጓ። እናቶቻችን ይህ ምንም ሳይጠቀሙ በተፈጥሮ ችን እንደዚህ በአውራ ጣታችሁ እግዚአብሔር ይመስገን። ያ ፊቷ ምንም እንደዚህ ነገር አያውቁም። ፊቷ እንግዲህ እዩት፣ እንደምታዩት ነው። እኛ ጣጣ እያበዛን አባውት ዘ ፌት ውሃ ጠጡ። ፊታችን እንቅልፍ ባለመተኛት ፊታችን ሊበላሽ ይችላል። ብስጭት ካለብን ፊታችን ይበላሻል። የላይፍ ቱ ማች ላይፍ በህይወታችን ደስተኛ ካልሆንን ይበላሽብናል። ማለት ብስጭት ካለብን ኦፍኮርስ እሱ ፊታችንን ያበላሸናል። ውሃ መጠጣት፣ ስትረስ፣ እንደገና ሜዲኬሽን የምንወስድ ከሆነ መድኃኒት የምንጠቀም ከሆነ የጤናችን ችግር ፊታችን ያበላሽብናል። ስለዚህ መኒ ማተር ፊታችን ይበላሻል። እንደገና ፕሮዳክት ያልሆነ ፕሮዳክት ከመጠቀም በሆሜድ ትሪትመንት መጠቀም ትችላላችሁ። ሆሜድ ትሪትመንት ኢስ ቤተር። ስለዚህ የቤት ውስጥ በምንሰራ ነገሮች ፊታችንን መጠቀም አለብን። ብዙ ነገር ፊታችንን ያበላሻል። እንደገና ከካውንተር ዝም ብለን የሚገዛ ነገር ገዝተን አንጠቀም። ምክንያቱም ዶክተር ሳይነግረን ዝም ብለን ከካውንተር የምንጠቀመው ፊታችንን አፌክት ያደርግልናልና በተቻለ መጠን ዶክተር በተማከረ እንጠቀም። በተረፈ ውድ ነገር ተጠቅመን ፊታችን ሲበላሽ ወይ ብር ሳይኖረን ሳንጠቀም ስንቀር የሚያመጣ በተፈጥሮ ነገር ብንጠቀም በጣም ቆንጆ ነው ብላለሁኝ። ስለዚህ ፊታችንን በወር አንዴ ፌሻል ብናረግ ጥሩ ነው። ግዴታ ፀጉር ቤት መሄድ የለብንም።
ራሳችን ሙቀሃሙ ቀን ስቲም ማረግ እንደዚህ ማሳጅ እናረጋለን። እንደዚህ ማሳጅ ካረገን በኋላ ስክራፕ እናረጋለን። ስክራፕ እዚህ ጥጓጋ እንደዚህ ታርጋጭ እቺኛው አለ ማፍንጫ ሲቀዳዳ ጋር ያለችው እንደዚህ እንደዚህ ማረግ ትችላላችሁ። እቺን ከንፈሯን እንደዚህ ያርጋችሁ ማሳጅ ማረግ ትችላላችሁ። እቺ አሁን ማይ ማመቼ ከንፈሯን እንደዚህ እንደዚህ ታረጋላችሁ። እቺን እንደዚህ ታረጋላችሁ። እንደዚህ ታረጋላችሁ። ሶ ይሄን ይሄን እቺን ወደ ላይ ወደ ላይ ወደ ላይ ለምታረጉት እንደዚህ እናቴ ወሰከሽ እቺን ቀንደማን እንደዚህ እንደዚህ ታረጋላችሁ። እቺ ቀንደዋን አያችሁ እና ፊታችንን በጥንቃቄ ቦር አንዴ ፌሻል ማለት መጀመሪያ ማሳጅ እናረጋለን። ከዛም በኋላ ደግሞ ስክራፕ ሆምሜድ ማሳጅ ስክራፕ መጠቀም አለብን። ስክራፕ ቤት ውስጥ በተሰራ እሱን አንድ ቀን ሙሉን አድርጌ ያሳያችኋለሁ። እሷን አስፈቅጄ በቤት ውስጥ የተሰራ ነው ማይ በአትክልት ምናምን እና እነሱ ብዙ ላይክ ያደርጉሻል እና እሱን አደርጋለሁ። ስለዚህ ሙሉ ፌሻል ማለት ማሳጅ ተደርጎ ስክራፕ ተደርጎ ከዛ ደግሞ ስቲም ተደርጎ ማስክ የሚደረግ ሙሉ ማስክ በወር አንድ ያድርጉ ሲጠቅማችኋል። ለዛሬ ግን ማሳጁን ያሳያችሁ። እቺን ወደ ላይ ነው እንጂ እንዲህ አይደረግም። ወደ ላይ ወደ ላይ ወደ ላይ እቺን እቺን እንደዚህ እቺን ወደ ፊች እንደዚህ እቺን ፍንጫው እዚህ እዚህ ጥክ አያችሁ። እችን ደግሞ አይኗን እንደዚህ እሷም አይኗ ትንጥዬ ናት፣ ማሳጅ ያስፈልጋታል። እንደዚህ ታደርጋላችሁ። ጆሯቸውንም እንትን ማለት አለባችሁ። ጆሯቸው የተያያዘ ነው። እንደው አሪፍ ክላይንት ከሆነ ቲፕ የሚሰጣቸው አንገታችሁን ጨምሩላቸው። እንደዚህ ሁለት ሶስቴ እንደዚህ አድርጋችሁ በሙቅ ውሃ ታነሱታላችሁ ማለት ነው። እንደዚህ ነው ፊት ማሳጅ የሚደረገው። ከዛ ስጨርሱ ማሳጁን አርጋችሁ ስጨርሱ እቺ እቺን እንደዚህ ታረጋላችሁ። ካረጋችሁ ስጨርሱ ታፕ ታረጋላችሁ። ትክትክትክትክ ሊተኙ ሁሉ ይችላሉ። ማይማም ግን አልተኛችም። እንደዚህ እንደዚህ ታረጋላችሁ። እስቲ እናቴ እንደዚህ በይ ታረጋላችሁ። እስቲ ምንድነው አሁን ይሄንን በሙቅ ውሃ ታነሳላችሁ ወይ ክላይንቷ ሄዳ በሳሙና መታጠብ አለባት? ምንድነው እስቲ ፀጉር ቤት ስትሄጂ እንደው አንድ ነገር የጎደለ የምትይው ቀለም ሲቀባ ወይ ማሳጅ ሲደረግ? ፀጉር ቤቶች የሚሄድባቸው የሚያጋጥሙኝ ሲያጥቡም ሆነ ማሳጅ ሲያረጉም ሆነ ቀለም ሲቀቡ መሀል አናታችንን አይነኳትም። እንግዲህ የእኔ ብቻ የሆን ሌላውም ገጥሞትም እንደሆነ አጋጣሚ አረሙኝ ሰራተኞችም ሆነ ይቅርታ፣ ይሄ አስተያየት ለሁላችሁም ይበጃል ነው ምለው እና ስለዚህ ፀጉር ሰራተኞች መሀል አናታችን የሌላ ሰው ሳይሆን የራሳችን ነው፣ መሀል አናታችንም ጭምር ማሳጅ መደረግ አለበት። ሲታጠብም መታሸት አለበት። ማሳጅ ሲደረግም አብሮ ከሌላው ጋር መደረግ አለበት። ሲታጠብም እንደዛው፣ ቀለም ሲቀባም እንደዛው ነው። የኔ አስተያየት ይሄ ነው እና አጋጣሚ ለሌላውም ትምህርት ይሆናል። ቅሬታ እርግጠኛ ነኝ ቅሬታ እንደማይሰማችሁ። ስለዚህ አመሰግናለሁ። በጣም ቴንክ ዩ። በቂ ነው ግን ይቅርታ፣ እኔ ድምፄን ራሴ ስለምጠላው እናንተም እንዳትጠሉ ይቅርታ። አረ እናቴ ምንሽ ይጠላል? የኔ ቆንጆ እወድሻለሁ እናቴ። ቴንኪ ሰማች።